በሰሜን ሸዋ ዞን ሁሉም ወረዳዎችና ከተማ አስተዳደሮች በሰብል ምርትና በኢንዱስትሪ ውጤቶች ላይ የዋጋ ጭማሪ ይስተዋላል። የደብረ ብርሃን ከተማ ነዋሪዎችም ከዕለት ዕለት እየተባባሰ የቀጠለውን የኑሮ ውድነት የገቢ ምንጫችን ሊቋቋመው ባለመቻሉ ለከፍተኛ ችግር ተጋልጠናል ብለዋል። የኑሮ ውድነት መቋቋም አቅቶናል። ሰው እኮ መኖር አልቻለም። ኑሮ ተወደደ። ያልጨመረ ነገር የለም። ኑሮ በጣም አስቸጋሪ ነው። በተለይ በዝቅተኛ የኑሮ ደረጃ ውስጥ የሚገኙ የማህበረሰብ ክፍሎች ቤተሰባቸውን መመገብ የማይችሉበት ሁኔታ ላይ ደርሰዋል። ጤፍማ ያው ከባድ ነው። አንድ ኩንታል 42.50 በርበሬ 200 ብር ነው። ዋጋው የት እየለለ እንጀራ ለምሳሌ ደረቅ እንጀራ 10 ብር ፌር አይደለም። መኮረኒ 45 ብር ነው። ገባ ጤፍ 4000 ብር ገብቷል። ይህን ከጊዜ ወደ ጊዜ የዋጋ ግሽበት እያሳየ የመጣውን የግብርና ምርትና የፋብሪካ ውጤቶች በተመጣጣኝ ዋጋ ለማህበረሰቡ ለማድረስ መንግስት ጣልቃ ገብቶ የገበያ ማረጋጋት ስራውን መስራት ይጠበቅበታል። በቅርቡም በአማራ ክልል በሰብል ምርቶች ላይ የዋጋ ተመን መውረዱ ይታወሳል። እስካሁን ግን ሰሜን ሸዋ ዞን መተግበር አልቻለም። ያነጋገርናቸው የከተማው ነዋሪዎችም የዋጋ ተመኑ ቢተገበር፣ ክትትልና ቁጥጥር ቢደረግ የችግሩ መፍትሄ ይሆናል ባይ ናቸው። ለወቅቱ ቢወጡም ተግባራዊ የማይሆንበት ሁኔታ አለ። ይህን ደግሞ የሚመለከተው አካል ክትትል በቂ ክትትል አለማድረግ፣ ሰውን ኃይል መድቦ በደንብ እየተከታተሉ እርምጃ ለመውሰድ አለ። ይህም የመንግስት ክፍተት ነው። የወጣውን ተመን ንግድ ቢከታተሉና ንግድ ተግባራዊ ቢያደርገው ዞኑ ጫና ካደረገ ያው በወረዳዎች ላይ በየትኛውም ቦታ ይሄ ነገር ይተገበራል ብዬ አምናለሁ። ዘይት ለምሳሌ ይወጣለት ዋጋ አለ፣ ግን አሁን 57 እየተሸጠ ነው። ክትትል የማድረጉ ሁኔታ ዝቅተኛ። በደብረ ብርሃን ከተማ ውስጥ ንግድና ገበያ ልማት ያወጣው ተመን በየንግድ ድርጅቶቹ ላይ ተለጥፏል። ታዲያ ፈጥኖ ወደ ተግባር መግባት ባለመቻሉ በሸማቾችና በነጋዴው የማህበረሰብ ክፍል መካከል የግብይት ቅሬታን እንደፈጠረም ታዝበናል። የንግድ ገበያ ልማት ባለሙያዎችም ሆነ ግብረ ኃይል ተመኑን ተግባራዊ ለማድረግ ክትትል ሲያደርጉ አላየንም። ተመኑን በየንግድ ቤቶቹ ላይ መለጠፍ ብቻ የይስሙላ ይመስላል። አቶ ሰለሞን ጌታቸው የሰሜን ሸዋ ዞን ንግድና ገበያ ልማት መምሪያ ኃላፊ ናቸው። ገበያውን ለማረጋጋት ከክልል የወረደውን የዋጋ ተመን ወደ ተግባር ከማስገባት አኳያ ዞን ንግድ ገበያ ልማት መምሪያው ምን እየሰራ ነው ስንል ጠይቀናቸዋል። ክልል ደረጃ ዋጋ ተመን የወጣላቸው የግብርና ምርቶች ወደ 5 የምርት አይነቶች ናቸው። በእኛ ዞን ሁኔታ እነዚህን 5 ምርቶች 2 አይነት ነጭ ጤፍና ሰርገኛ ጤፍ፣ ሁለተኛው ስንዴ ነው፣ ነጭ ስንዴ፣ ሶስተኛ በቆሎ፣ አራተኛ በርበሬና አምስተኛ ምስር። እነዚህን ከግብርና ምርቶች አኳያ በዞናችን በሁሉም ወረዳዎች 2012ና የ2013ን መነሻ ተደርጎ መሸጫ ዋጋ ገደብ መደረግ አለበት በሚል ለወረዳዎች እና ለከተሞች እንዲወርድ ተደርጓል። ግብረ ኃይሉ በተሟላ መንገድ ኃላፊነት ወስዶ መስራት ላይ ችግር አጋጥሟል። 8 ወረዳ እና ከተሞች ዋጋ በድርጅቶች ላይ እንዲለጠፍ ተደርጓል። አንዳንድ ወረዳዎች ላይ ፕራክቲካሊ ወደ ስራ ገብተው ለማስተግበር ጥረት አድርገዋል። እንደ አማራ ክልል የወረደው የዋጋ ተመን በአንዳንድ ዞኖች መተግበሩን መረጃዎች ያሳያሉ። ለመሆኑ ሰሜን ሸዋ ዞን መተግበር ያቃተው ለምንድን ነው? ይሄ ችግር በእኛ ክልል ሁኔታ አማራ ክልል ላይ የሚተገበር ብቻ በመሆኑ በሌሎች የሀገሪቱ አካባቢዎች በነፃ ደግሞ ምርት የሚዘዋወርበት ነባራዊ ሁኔታ ከመኖሩ ጋር ተያይዞ እና እንደ ሀገርም እጥረትና ችግር በኑሮ ውድነት ላይ ከመኖሩ ጋር ተያይዞ ምርቶች የሚወጡበት እና ደግሞ ወደዚህ የማይቀርቡበት ሁኔታ ተገጥሟል። በተጨባጭም እጥረት ያጋጠመባቸው ወረዳዎች እኛ ጋር የማይመረቱ ምርቶች መሰረታዊ ችግር አጋጥሟል። አንዱ ፈተና እሱ ነው። ነጋዴዎች ግን የመጨረሻ መሸጫቸው ይሄ መሆን አለበት ነው። ዞሮ ግን የዋጋ መለጠፍ ሂደት ውስጥ የሚያጋጥሙት ተግዳሮቶችን እየፈታ የሚሄድ ከተማ ግብረ ኃይል መኖር አለበት። ይህን ኦፕሬሽን የሚመሩት በዞን ደረጃ ዋና አስተዳዳሪ፣ በከተማ ደረጃ ከንቲባዎችና አስተዳዳሪ። የኑሮ ውድነቱ ተባብሶ የቀጠለበት ምክንያት የምርት እጥረት ሳይሆን የህገ ወጥ ንግድ ማጭበርበርና ክዘና መሆኑ ይጠቀሳል። ለመሆኑ የዞን ንግድ ገበያ ልማት መምሪያው አስተማሪ እርምጃ በመውሰድ ጥብቅ ክትትልና ቁጥጥር በማድረግ ድሃው የማህበረሰብ ክፍል በፍትሐዊ መንገድ ተጠቃሚ እንዲሆን ምን ያክል ርቀትን ሄዶ ይሆን? ይህንን ለመፍታት 14 ሴክተር መስሪያ ቤቶች ያሉበት ግብረ ኃይል አለ። ይህ ግብረ ኃይል በየቀጠናው በየከተሞቹ በጣም ጠንካራ ስራ መስራት እንዳለበት ይጠበቃል። በዚህ ረገድ ጥሩም ይሰሯል። ለምሳሌ የጣራ ማህበር በዚህ 15 ቀን ውስጥ ከ1570 ሊትር በላይ ዘይት ይዟል። መጋዘኖች መፈተሽ ስራ ተሰርቶ ከካፒታል በላይም እና በካፒታል ውስጥም ሆኖ ደግሞ በከተባለው ጊዜ በላይ በማከማቸት ጤፍ ወደ 834 ኩንታል፣ ስንዴ ወደ 400 ኩንታል፣ በቆሎ ወደ 450 ኩንታል አካባቢ፣ በአጠቃላይ ወደ 1684 ኩንታል የሚገመት ምርት ተከዝኖ ተገኝቷል። እነዚህ ምርቶች በአስተዳደራዊ መንገድ ወደ ገበያው ገብተው እንዲሸጡ የማድረግ ስራ ተሰርቷል ማለት ነው።